ሰላም ጤና ስጥልኝ ለሁላችሁ። ዛሬ ደግሞ በጣም ቀላል የሆነ ፓስታ ነው የምንሰራው። የምንጠቀመው ኦርጋኒክ ፓስታ ይሄን እንጠቀማለሁ። በዛ ላይ ነጭ ሽንኩርትና የመጥበሻ ቅጠል እጠቀማለሁ፣ ካሮት እጠቀማለሁ፣ ስፒናች የተከተፈ እና ግሪን ኦኒየን ይሄን ነው የምጠቀመው። እንደዚህ ሆኖ ነው የሚሸጠው። ግሪን ኦኒየን ወደ 4 የሚሆን ወደ 3 የሚሆን ነው የከተፍኩት። በዛ ላይ ተጨማሪ ሬድ ቺሊ አለኝ፣ ጨው አለ እና ኦሪጋኖ አለኝ። ወደ ስራው ቀጥታ እንግባ። የፓስታ ውሃዬ እንደዚህ በደንብ ሲፈላልኝ በቂ ጨው ነው የምጨምረው። ጨው ይፈልጋል። ውሃውን ስለምንደፋው በኋላ በቂ ጨው ጨምራለሁ። ከዛ ያሳየኋችሁ ፓስታ ጨምራለሁ። ግማሽ ነው ዛሬ የምሰራው። ተገኘ እንደዚህ ያደርግና በጣም ክክ እስከሚል አላበስለውም። በጎኑ አሁን ደግሞ ሶሱን መስራት ጀምራለሁ። ፓስታዬን አንድ ሁለቴ እንደዚህ ያደርጋለሁ እንዳይጠባበቅ። በመጥበሻዬ ላይ 4 የሾርባ ማንኪያ ዘይት አደርጋለሁ። በመቀጠል ነጭ ሽንኩርት እንደዚህ ስላይስ ያደረኩት አለ፣ እሱን ነው የምጨምረው። ትንሽ ሮዝሜሪ ቅጠል አደረኩበት። መጨረሻ ላይ ሮዝሜሪ ቅጠሉን እጨምራለሁ። ቀጥዬ ደግሞ እንደዚህ የቆረጥኩትን ካሮት አደርጋለሁ። በዚህ ላይ ትንሽ ጨው ጨምራለሁ፣ ሳይበዛ። ፓስታው ጨው አለው ኦልሬዲ። በዚህ ላይ ቤዝል ነው የምጨምረው። ፍሬሹ ካለን ደግሞ መጨረሻ ላይ እንጨምራለን። ዛሬ ቤዝል ፍሬሹ የለኝም እና ደረቁን ነው የምጨምረው። ቀጥዬ ደግሞ ቺሊ ፔፐር፣ ሬድ ቺሊ ፔፐር ትንሽ ቃጠል ሲያደርግ ፓስታውን ስንበላ ቆንጆ ነው። አሁን ፓስታችን በጣም አልበሰለም፣ ግን ጥሩ ሆኖ በስሎልኛል። እንደሆነ ነው። ከ2 ደቂቃ በኋላ አወጣውና ከሶሴ ጋር እቀላቅለዋለሁ። ቀጥዬ አረንጓዴ ሽንኩርቴን እጨምራለሁ። በላይ ላይ ስፒናች ጨምራለሁ። ይሄን ሞቅ ሞቅ ነው የማደርገው፣ በጣም አላበስለውም። አሁን እንደዚሁ አረንጓዴ እንዳለ ፓስታዬን እያወጣሁ ብቻ እንደዚህ መጨመር ነው። ትንሽ ውሃውም የፓስታው ውሃም አብሮ ይሁን፣ እንደዚህ ዝቅ እንዳይልብን። አሁን እንደዚህ አዋህደን በቃ ማቅረብ ብቻ ነው። በጣም ቀላል ፓስታ ነው። በዚህ ላይ ቅቤ የምትበሉ ከሆነ ቅቤ ትንሽ ጠብ እናደርግበታለን። በላዩ ላይ ደግሞ ፎርማጆ አደርግበታለሁ፣ ቺዝ። አንድ የሾርባ ማንኪያ የሚያክል ቅቤ አድርጌ አቀላቅለዋለሁ። የበለጠ ቃና ይሰጠዋል። በቃ ይሄ ቀላል ፓስታ ነው። እንዲሁ ለስለስ እንዳለ ሳይደርቅ
እናቀርበዋለን። ደረቅ ካለባችሁ ደግሞ የፓስታውን ውሃ በመጨመር እንዲህ ለስላሳ ማድረግ እንችላለን። መጨረሻ ላይ እንደዚህ ቺዝ አደርጋለሁ። ቺዝ እና ቅቤ መብላት ካልፈለጋችሁ ምንም አይደለም፣ ያለ ቺዙን መብላት እንችላለን። እንደዚህ ያማረ ምግብ ስጋ የሌለው ምግብ አዘጋጅተናል። በጣም ቆንጆ ቀላል ምግብ ነው። ከ20 ደቂቃ በላይ አይወስድም። የኮሚኒቲ ፔጅን ማርቲ ኤ የሚለውን ከታች የምታዩትን አረንጓዴ፣ ቢጫ፣ ቀይ አይከን በመጫን ኮሚኒቲን ቀጥላችሁ ተጫኑ። ከዛ በኋላ ቢብሊካል የሆኑ የተለያዩ ጥያቄና መልሶች አሉ። መሳተፍ ከፈለጋችሁ እንድታውቁት ብዬ ነው። ወደ ምሳሌያዊ አነጋገራችን እንግባና በትላንትናው ቪዲዮ ያቀረብኩላችሁ የምሳሌያዊ አነጋገር ጥያቄ ብልህ ያመቱን ሞኝ የለቱን ነው መልሱ። ጎበዞች የመለሳችሁ። የዛሬው ጥያቄ ደግሞ ይሄን ይመስላል። ሞኝ ካመረረ ባዶ ቦታ መመለሻ የለውም። ሞኝ ካመረረ 1 ፍየል ከበረረ፣ 2 አይጥ ከዘለለ፣ 3 በግ ከበረረ፣ 4 ነብር ከቧጨረ። ትክክለኛውን መልስ መርጣችሁ በኮሜንት ላይ ጻፉልኝ። ለዛሬው ቪዲዮዬን በዚህ እጨርሳለሁ። የቅዱስ እግዚአብሔር ጥበቃ በሁላችሁም ላይ ይሁን።